Stop the war! Ethiopia is becoming the next Rwanda! Stop the war! The international community cannot be silent! Stop the war! We cannot remain silent! Stop the war! The international community cannot remain silent! Stop the war! Stop the genocide! በፌደራል መንግስትና በትግራይ ክልል መካከል እየተካሄደ ያለው ጦርነት እንዲቆምና ዓለም አቀፍ ጫና እንዲደረግ የሚጠይቅ የተቃውሞ ሰልፍ በምራባይታ ዩናይትድ ስቴትስ ካሊፎርኒያ ግዛት በሎስ አንጀለስ ከተማና አካባቢዋ የሚኖሩ የትግራይ ተወላጆች ጠይቋል። ሎስ አንጀለስ ከተማ በሚገኘው በፌደራል ህንጻ አቅራቢያ ላይ የኢትዮጵያ መንግስትን በመቃወም በተጠራው የተቃውሞ ሰልፍ በትግራይ ተወላጆች ላይ የሚደረገው ወከባና እንግልትቁም በሰላማዊ ዜጎቻችን ላይ እየደረሰ ያለው ያየር ድብደባን እንቃወማለን ካለማቀፉ ማህበረሰብ ፍትህንሻለን የሚሉና መሰል መፈክሮችን በማሰማት በፌደራል መንግስት በኩል እየደረሰ ነው ባሉት ግፍና ግድያ ተቃውሟል። ኛም በዚህ የተቃውሞ ሰልፍ ላይ ተገኝተን አንዳንዶችንም አነጋግረናል። ከዋሽንግተን ዲሲ እንደመጣ የነገረን የትግራይ ሚዲያ ሃውስ የስራ ኃላፊ አቶ አሉላ ሰለሞን የተቃውሞ ሰልፉን አላማ በማብራራት ይጀምራል። ስለ ጉዳዩ አሳሳቢነት በጣም ተረድቶታል። ስለዚህ ህብረተሰቡ ይሄንን ተረድቶ ሁሉም በጋራ አንድ ላይ መጥቶ የጦርነት መቆም አለበት እያለ ነው። እዚህ ያልተገኙትም በየቦታው ያሉት በስራ ቦታም ይሁን በተለያዩ ሌሎች ከተሞችም ይገኙ የሰው ልጅ ጦርነት አይገባውም ይላል። የኢትዮጵያ ጉዳይም ብቻ አይደለም ይላል። የአሜሪካ ፖለቲከኞችም ይሄ ነገር እየተናገሩ ነው። ይሄ ነገር በሰላም መቋጨት አለበት። ወደ ውይይት መሄድ አለበት። መፍትሄው የፈለገ የፖለቲካ ልዩነት ቢኖር መፍትሄው ውይይት ነው። እና ይሄ ነገር ማድረግ አለባችሁ ብለው ጫና እየፈጠሩ ነው ያሉት። የኢትዮጵያ መንግስት ቢከሰው በሰሜን እዝና በማይካድራ ላይ የተፈጸመው አሰቃቂ ወንጀልና በሰራዊት ላይ የተደረገው ግድያን ምክንያት በማድረግ ነው ይሄ ጦርነት እና ስለዚህ ምን ትላለህ? እኔ በዚህ ላይ ሁሉም እንደምታውቀው የራሳቸው ናሬቲቭ አላቸው። የራሳቸው ትርክት ይዘዋል። ይከሰሳሉ። የትግራይ መንግስትም የራሱ ክስ አለ። የትግራይ መንግስት ከኤርትራ መንግስት ጋር በመተባበር የፌደራል መንግስት ሰሜን እዝ ላይ ያለው ሰራዊት ጭምር በመጠቀም ከውስጥ ጥቃት በማድረስ ትግራይን ለመቆጣጠር እንቅስቃሴ እያደረገ እንደሆነ ደርሰንበታል ብለው ነው። ከዛ በኋላ ከሰሜን እዝ በደረስንበት መግባባት ነው ጉዳዩን የፈጸምነው ብለው ይናገራሉ። በሌላ በኩል ደግሞ የፌደራል መንግስቱ የሰሜን እዝ ወታደሮች የሰራዊቱ አባላት ተገድለዋል፣ ጥቃት ተፈጽሞባቸዋል ነው። ስለዚህ ይሄ ሁለቱም የራሳቸው ክስ አላቸው። ነገር ግን አሁን ይሄ ህዝቡን ሊጠቅም አይችልም። ይሄ ክስ እዚህ ጋር ላቋርጠና አሉላ፣ ወንጀሉ ተፈጽሟል ለምትለው ወይስ አይደለም ነው? ሁሉም ይከሰሳሉ። የራሳቸው የሆነ ሳይድ ኦፍ ዘ ስቶሪስ አላቸው ለማለት ፈልጌ ነው። የትግራይ መንግስትም ይሄ አሁን ብቻ ሳይሆን ላለፉት 3 አመታት ትግራይ ላይ የኢኮኖሚም የደህንነትም ጦርነት ታውጆብን ቆይቷል፣ መንገድ ተዘግቶ ከተቀረው ኢትዮጵያ ጋር እንዳንገናኝ ተደርገን ቆይተናል የሚል እንትን አላቸው። ስለዚህ አብይ አሁን ዛሬ አይደለም ጦርነት እኛ ላይ ከፈተ ቆይቷል። ጦርነት ከከፈተ ትግራይ በተደጋጋሚ ኮማንዶዎች በአውሮፕላን ጭኖ ልኮ ተማርከዋል። በድጋሚ ይቅርታ ላቋርጥ፣ ይሄ ግድያው ተፈጽመዋል ወይስ እኔ ግድያው ተፈጽሟል አልተፈጸመም ከነዚህ አካላቶች ነው የምንሰማው እንጂ ይሄ የተቋቋመ አጣሪ ገለልተኛ የሆነ አካል የነገረን የለም ነው ያልኩት። እኔ ደግሞ እነሱ በሚናገሩት ላይ ተመስርቼ ድምዳሜ ላይ መድረስ አልችልም። አይ ይሄንን እኮ አቶ ሰኪዮ ፕሮጀክታቸው ያረጋግጡት ማለት ትግራይ ሚዲያ ላይ ቀርበው ይሄ ኦፕሬሽን በ45 ደቂቃዎች እንደተጠናቀቀ ተናግረዋል። ስለዚህ ምጥላለሁ እሱም ገልጨላሉ። ያንኑ ነው የተጠቀምኩት። በትግራይ በኩል ያለው ምንድነው ከፍተኛ የሆነ ዝግጅት ነበር ከኤርትራ መንግስት ጋር በመተባበር ትግራይን የመጨፍለቅና ትግራይ ምርጫ በማካሄዱ ምክንያት እርምጃ ይወሰድበት የሚል ሰፊ የሆነ አቶ ኢሳያስ ወደ ኢትዮጵያ የገቡት ለእርቅና ኢትዮጵያ ኤርትራ ሰላም ለማምጣት አይደለም። ስለዚህ በዚህ የተነሳ የትግራይ መንግስት እንትን ነበረው፣ ስጋት ነበረው። እዚህ እንቅስቃሴ የትግራይ መንግስት ስጋት ውስጥ ከተተ ይህንን ስጋት ለመቅረፍ ያደረጉት እንደሆነ ተናግረዋል። እዛም እንኳ ቢኖር መፍትሄው ያ አይደለም። አውሮፕላኖች ቦምብ ጭኖ በመላክ በመደብደብ የሚፈታ አይደለም። ህዝብን በማፈናቀል የሚፈታ ነገር አይደለም። እያሱ ጎርፉ እባላለሁ። ሎስ አንጀለስ ከተማ ነዋሪ ነኝ። የመጣሁበት ምክንያት አብይ አህመድ የተባለ ህገወጥ የሆነ አምባገነን ማንም ስነ ስርዓት የሌለው በትግራይ ህዝብ ላይ ጦርነት አውጆ ጦርነቱ ደግሞ ለምን ምርጫ አካሄደው ህወሓት ለምን አሸነፈ ዳችሁ ብሎ እዚህ አሜሪካን ሀገር እየኖርን እኛ ይህንን ልንቀበል አይገባም። ማንም ሰው ደግሞ ሊቀበለው አይገባም። ምክንያቱስ ዴሞክራሲ ማለት ሰው በራሱ ሲተዳደር ነው እንጂ አንተ ከበላይ ሆነህ ሹምሽር እያደረክ እየሾምክበት
ይሄ በጭራሽ ማንንም እንዲቀበለው አይገባም። መንግስት ሊከሰው በሰሜን እዝ ላይ የክህደትና የግድያ ወንጀል ተፈጽሟል በማይካድራ በኩልም ግድያ ተፈጽሟል ቢባል በኩል ምንድነው ብትል ስነግርህ ደሞ እንግዲህ የማይካድራ ህዝብ ያለቀው የትግራይ ህዝብ ነው። እንዴት ብሎ ነው ሆሃት ሄዶ የትግራይን ህዝብ የሚፈጃቸው ቢሆን እዚህ ያለፈ ስንት ዘመናት እዚያው የነበሩ ሰው ባለው ብዙ አማሮች አሉ ነው የሚባለው። አማሮቹ የመጡማ ወራሪ ናቸው። ወራሪ የመጡት አግኝተውታል ይገባቸዋል። ምክንያቱም ሊወር የመጣ መከላከል ግዴታ ነው። የተገደሉት ትግሬዎች ግን እነዚያ የአብይ ወንጀለኞች መጥተው ሊገድሏቸው ካልሆነ በስተቀር ሆሃት ገደላቸው የሚባል ተረት ነው። ሰልፈኞቹ በኢትዮጵያ መንግስት ላይ ያቀረቡትን አቤቱታ በመያዝ ወደ ሎስ አንጀለስ የኢፍሪ ቆንስላ ጄኔራል ስልክ ደውለን ምላሽ አግኝተናል። አቶ ሙክታር መሐመድ ዋሬ በሎስ አንጀለስ የኢፍሪ ቆንስላ ጄኔራል ጽህፈት ቤት የህዝብ ዲፕሎማሲ ክፍል ኃላፊ፣ ስለጊዜው እጅግ አድርጌ አመሰግናለሁ። በሎስ አንጀለስ እና አካባቢው የሚኖሩ የትግራይ ተወላጆች በዛሬው ዕለት የኢትዮጵያ መንግስት ከፈተብን ባሉት ጦርነትን በመቃወም ህዝባችን ያየር ድብደባ እየተፈጸመበት ነው፣ በትግራይ ተወላጆች ላይ እንግልት፣ ታፈና እንዲሁም ግድያ እየተፈጸመበት ነው በማለት የኢትዮጵያ መንግስትን ይከሳሉ ያሉት። ስለዚህ ክስና ቤቱታ የመንግስቱ ምላሽ ምንድን ነው? ህግ የማስከበር እርምጃ እየወሰደ ነው። ህግ የማስከበር ሲባል በትግራይ ክልል የአስቸኳይ ጊዜ አዋጅ ታውጇል። የኢትዮጵያ ብሔራዊ መከላከያ ኃይልን በማጥቃትና የሀገሪቱን የመከላከያ ሪሶርስ በመዝረፍ የህወሀት ቡድን ጥቃት አድርሷል። በሀገሪቱ ትልቅ ተቋም ላይ ይሄ የሀገር ክህደት ወንጀል ነው። ሀገሪቱ ተቋሞች ላይ የሚፈጸም ወንጀል ነው። ይሄን በመሰረት በማድረግ በሀገር ሚኒስትሮች ምክር ቤት ውሳኔ ተላልፏል። በተመሳሳይ የሚኒስትሮች ምክር ቤትን ውሳኔ መሰረት በማድረግ በሀገሪቱ ፓርላማ የጸደቀ የአስቸኳይ ጊዜ አዋጅ አለ። ይሄ የህገ ወጡ ቡድን መሪዎች በቁጥጥር ስር ውለው የሀገሪቱ የተዘረፈው ንብረትና ጥቃቱ ያደረሱ ግለሰቦች እና ቡድኑ አባላት በህግ ቁጥጥር ስር እንዲውሉ የሚደረግ እንቅስቃሴ እንጂ የኢትዮጵያን አንድ አካል የሆነውን የትግራይ ህዝብ የማጥቃት ነው ብሎ የሚወሰደው አባባል ከፕሮፓጋንዳ ያለፈ ፋይዳ ያለው ነገር አይደለም። መንግስት የሀገሪቱን ህግ የማስከበር ህገ መንግስታዊ ግዴታ አለበት። የሀገሪቱን ሉዓላዊነት፣ የሀገሪቱን ተቋሞች ደህንነትና ህልውና የማረጋገጥ እና ከህግ በላይ ሆነው እንዲህ የከፋ ወንጀል በመፈጸም የሀገሪቱን ብሔራዊ ደህንነት አደጋ ላይ የሚጥሉ ወገኖችን መቆጣጠርና ለፍርድ የማቅረብ ህገ መንግስታዊና ፖለቲካዊ ሞራላዊ ግዴታ አለበት። ይህንን እየተወጣ ነው። አቶ ሙክታር መሐመድ ዋሬ በሎስ አንጀለስ የፌዴሪ ቆንስላ ጄኔራል ጽህፈት ቤት የህዝብ ዲፕሎማሲ ክፍል ኃላፊ ስለሰጡኝ ቃለ መጠይቅ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ለአሜሪካ ድምጽ ሬዲዮ ዳንኤል አርጋው ነኝ ከሎስ አንጀለስ ካሊፎርኒያ።